ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን ከሁሉ አስቀድመን የከበረ ሰላምታችን ድረሳችሁ ብለናል ፕሬዚደንት ኢሳያስ አፈወርቅ ኢትዮጵያን ለማዳከም የተነሱ ኃይሎችን ለመስበር ቆርጠው ተነስተዋል እነሆም በአሁኑ ሰዓት ድምፃቸውን አትፍተው ታሪክ በመስራት ላይ ናቸው ፕሬዚደንቱ የአሜሪካ የቀጠናው ወኪል በመሆን ኢትዮጵያንና ኤርትራን ለማዳከም የተነሳችው ሱዳንን ጉያዋ ገብተው እየፈተፈቷት ነው ፕሬዚደንቱ ከዚህ ቀደምም ህወት ኢትዮጵያን ለማፍረስ በሰሜን እዝ ላይ ጥቃት ሰንዝሮ ከሚሳኤል እስከ ታንክ ድረስ ራሱን በማስጣጠቅ ወደ መሃል ሀገር ሊያደርግ የነበረው እንግስጋሴ ከጀርባ በመምታት ያከሸፉ ሰው መሆናቸው የሚታወስ ነው በዚህም ህወሀት ያቀደው የአራት ኪሎ ድግስ እንደ ጉም ነበር የበነ ነው እውነት ለመናገር በዚያ ጭንቅ ወቅት ፕሬዚደንት ኢሳያስ ያንን ታሪካዊ ውሳኔ ወስነው ጦራቸውን ባያሳትፉት ኖሮ ህወሀት በድንገት በከፈቶ ጦርነት ነገሮች ሌላ መልክ በያዙ ነበር ፕሬዚደንት ኢሳያስ በአሁኑ ሰዓት ደግሞ የኢትዮጵያን ክፉ ቀን እንደ መልካም አጋጣሚ በመጠቀም የኢትዮጵያን ግዛት የወረሩትን ሱዳኖችን አደገኛ ከፍተኛ ውስጥ በሚከት ፖለቲካ ውስጥ በመክተት ላይ ናቸው ለዚህ ደግሞ አንድ ማሳያም ተደርጎ እየተወሰደ ያለው የሱዳን ቤጃ ህዝብ እንቅስቃሴና የፕሬዝደንት ኢሳያስ ድጋፍ ነው ቤጃዎች በሱዳን ማዕከላዊ መንግስት ላይ በማመዝ ከሰሞኑ የሱዳንን የቀይ ባህር ወደቦችን ሙሉ በሙሉ ለቀናት ከመዝጋት ባለፈ የነዳጅ መተላለፊያ ትቦዎችና ማጣሪያዎችን ሳይቀር ስራቸውን በአግባቡ እንዲወጡ ነበር ያደረጉት የቤጃ ህዝብ ከካርቱም በስተሰሜን ምስራቅ ኤርትራን በማዋሰን እስከ ቀይ ባህር ዳርቻ በዘ ዘለቀ መልኩ የሰፈረ ህዝብ ነው ከፊሉ የቤጃ ህዝብ ኤርትራም መጨመር የሚገኝ ነው ቤጃም ከሱዳን ፖለቲካና የኢኮኖሚያ ልማት የተገለለ ህዝቦችንም በማለት በሱዳን ማዕከላዊ መንግስት ላይ ቅሬታ ማሰማት ከጀመሩ ዋል አደር ብለዋል ከሰሞኑ ከፍተኛ የተቃውሞ ሰልፍ ያካሄዱት የሱዳን ቤጃዎችም በሁሉም ነገሮች ፕሬዝደንት ኢሳያስ አፈወርቂ ህጎናችን ናቸው እያገዙን ይገኛሉ ምስጋናችንም ይረሳቸው ሲሉ ተናግረዋል ይህም ተደምጧል በእርግጥም ፕሬዝደንት ኢሳያስ አፈወርቂ የሱዳን ቤጃዎች እንዳሉት የነርሱን ትግል እያገዙ ከሆነ በሌላ አነጋገር የኢትዮጵያን መዳከም የምትፈልገውን ሱዳን እርሳቸው በጓሮ በር እያዳከሟት ነው ማለት ነው እዚህ ጋር አንድ ሀቅ መረዳት ያስፈልጋል ደቡብ ሱዳን ከሱዳን የተገነጠለችው በጊዜው የነበሩትን የሱዳን መሪዎች ኢትዮጵያ ላይ ሴራ ሲሸርቡ ነው በትላንትና ሁለት በጠቅላይ ሚኒስትር ዶክተር አብይ አህመድ በአለ ሲመት ላይ የተገኙት የደቡብ ሱዳን ፕሬዝደንት ሳልቫኬሪ ባደረጉት ንግግር ያለ ኢትዮጵያ እርዳታ እኛ አሁን ያለንበት ደረጃ አንደርስም ነበር ሲሉ የተናገሩት በዚህም ከኃይለሥላሴ እስከ መንግስቱ ኃይለ ብለውም ብሎም እስከ መለስ ዜናዊ ደቡብ ሱዳናውያን የተደረገላቸውን እገዛ ሳልቫኬሪ ጠቅሰውና አጣቅሰው መስክረዋል በእርግጥም 85 በመቶ የሚሆነው አብት ይዛ ከሱዳን የተገነጠለችው ደቡብ ሱዳን ህልሟ እውል ሊሆን የቻለው ሱዳን በጊዜው በነበሩት መሪዎቿ ከኢትዮጵያ ጋር የፖለቲካ ሴራ ውስጥ መግባቷ ነው ዛሬም ሱዳን ከዚህ ሴራ ባለመመለሷ ከኢትዮጵያ ጋር በተያያዘ ህልውኗ አደጋ ላይ ወድቋል ፕሬዚደንት ኢሳያስ አፈወርቂ በአሁኑ በአሁኑ ሰዓት የኢትዮጵያ ጠላት ሆኖ ለተነሰ የሱዳን ቡድን ጠላት ሆነው ውስጥ ውስጥን በመስራት ላይ ናቸው ነጫጭ ሙስሊምና የቤጃ ባህላዊ አልባሳት የለበሱ የቤጃ ሰልፈኞች ካሜራ ፊት ቀርበው ፕሬዝዳንት ኢሳያስ እያደረጉልን ስላለው ያልተቆጠበ ድጋፍ ምስጋናችን ይላቀ ነው ሲሉ ነበር የተናገሩት በጃዎች በሱዳን ብቻ ሳይሆን በኤርትራም ምጭምር የሚገኙ ናቸው በአጭር ገለጻ ሱዳን የቤጃ ህዝብ አልባው ነች ማለት አባይንም ቀይባረንም አጣች ማለት ነው በጃዎች የሱዳን ጉዳይ ካልተመቸን የራሳችንን እድል በራሳችን በመወሰን ከቀሪው ሱዳን እንገነጥላለን በማለት የመብት ጥያቄያቸው የት ድረስ ሊለጠጥ እንደሚችል ከሰሞኑ አሳይተዋል በቀይ ባህር ወደቦችና በነዳጅ ማስተላለፊያ ትቦዎች መዘጋት ጉሮሯ የታነቀ የሱዳን ማዕከላዊ መንግስት በእጃዎችን በማባበል ቢያንስ ለጊዜውም እንኳን ጉሮሯን ማስለቀቅ ችላለች ሆኖም ነገሩ ስር የሰደደ በመሆኑ እንዲህ በቀላሉም ይፈታል ተብሎ አይታሰብም ሱዳን ኢትዮጵያን በመተናኮስና ለኢትዮጵያ ጥላት ሆኖ በመነሳት በታሪክ ብዙ ዋጋ ብትከፍልም ዛሬም ቢሆን ከታሪክ መማር ያልቻለች አገር ናት በአሁኑ በወግ እልም ጠፋ በራ እያለ በሚነሰ የሱዳን የቤት ጃዝብ እንቅስቃሴ ስጋት የገባው የደቡብ ሱዳን መንግስት መሀል የሱዳን ግዛትን አቋርጦ ባር የሱዳን ወደ ፖርት ሱዳን በኩል ለውጭ ገቢያ የሚያቀርቡ ነዳጅ መስመር በኬንያ በኩል አዲሱ ላሙ ወደ በኩል ለመጠቀም አለም አቀፍ የነዳጅ ትቦ ግንባታ ጨረታን አውጥቷል የሱዳን መንግስት ትልቅ ኪሳራ ነው የሱዳን መንግስት የደቡብ ሱዳን ነዳጅ ድፍድፍ ግዛቱን አቋርጦ ሲያለፍ የማስተላለፊያ ሂሳቡ ወይም ትራንዚት ፊ ከፍተኛ ነው ነገር ግን በአሁኑ ሰዓት ያለው የቤት ጃህዝብ እንቅስቃሴ የነዳጅ ኤክስፖርቱ ላይ አደጋ ጥሏል ከሰሞኑ የቤት ህዝብ አመፅ ደቡብ ሱዳን በሱዳን በኩል ትልቅ የነበረውን ነዳጅ ተቋርጦባት ከርሟል ይህ ከባድ ኢኮኖሚያ ኪሳራ አስከትሎባታል በመሆኑም ሱዳን የኢትዮጵያን ሰላም ለመንሳት ስትል ያልቆፈረችው ጉድጓድ ያልወረወረችው ድንጋይ ባይኖርም በአሁኑ ሰዓት ግን ማዕከላዊ መንግስቱ ሳይቀር እየተፈረካከሰ ይገኛል አሜሪካውያኑ በአንቶኒዮ ብሊንከን አማካሪነት ሱዳን ከአፍሪካ ቀንድ ይዘን ኢትዮጵያን ኤርትራን እናዳክማለን ብለው በሰፊው አቅደው ነበር የተነሱት ለዚህም ሲሉ ሱዳንን ማዕከል አድርገው በተለየ ሁኔታ ኢትዮጵያንና ኤርትራን ለማዳከም ገና ስራቸውን አንድ ብለው ነበር የጀመሩት ነገር ግን ሁለቱን አገራት ለማዳከም ብሎ በሀገራት ውስጥ የስርዓት ለውጥ እንዲፈጠር የተመረጠችው ሱዳን ኤርትራንና ኢትዮጵያን ማዳከም ይቅርና ራሷም በሁለት እግሯ መቆም አቅቷት በመንገ መንገዳገር ላይ ናት ማከራይ መንግስቱ በግለሰቦች የስልጣን ፉክክር ውጥረት ውስጥ ገብቷል ሱዳንን በሽግግር መንግስት ያሻግራል የተባለው የሲቪሉና የወታደሩ ጥምር መንግስት እንኳን ሱዳንን ማሻገር ይቅርና ራሱን መራመድ ቅቶት እየተፈረከረከ ይገኛል ካለፉት ሳምንታት የመፈንቅለ መንግስት ሙከራ በኋላ በጠቅላይ ሚኒስትሩ አብደላ አምዶክ የሚመራው የሲቪሉ መንግስት ክፍል ና በፕሬዚደንት አብድልፈታ አልቡርሃን የሚመራው ወታደራዊ መንግስት ክፍል የለየለት ውጥረት ውስጥ ገብቷል የሲቪል ክልሉን ወክሎ ከፊሉን መንግስት የሚ የሚመራው ጠቅላይ ሚኒስትር አብደላ አምዶክ መንግስት በመፈንቅለ መንግስቱን እንቅስቃሴ የሌተናል ጀነራል አብዱልፈታ አልቡርሃንን ቡድን ከሷል አሜሪካውያኑ በሱዳን የውስጥ ጉዳይ እጃቸውን በጥልቀት በማስገባት እየፈተፈቱት ይገኛሉ ከፊሎን የመንግስት ክፍል የያዘውን የወታደሩን ክንፍችላ ብለው በጠቅላይ ሚኒስትር አብደላ አምዶክ የሚመራውን የሲቪል መንግስት እያበረታቱም ይገኛሉ ይህ አካሄድ የሱዳን ወታደራዊ ኃይሎችን እያስደሰተ ባለመሆኑ ባለፈው ሳምንት የውጭ ጣልቃ ገብነትን እናወግዛለን የሚል አቋም ከያዙት 29 ሀገራት መካከል አንዷ ሱዳን ሆና ተመዝግባለች ጣልቃ ገብነትን በማውገዝ ግልጽ የሆነ ተቃውሞ ካሰሙት እንደ ቻይና ሩሲያ ና እና ኢትዮጵያ ካሉት ሀገራት መካከል ሱዳን የመካተቷ ሚስጥር ሌላ ምንም ሳይሆን የወታደሩ ክፍል የአሜሪካን አይን ያወጣ ጣልቃ ገብነት ፈጽሞ ያልተመቸው በመሆኑ ነው እናም በአሁኑ ሰዓት አሜሪካ ሱዳንን አመቺ ነው ብላ ባሰበችበት የፖለቲካ ቅርጽ በመቅረጽ በአዲስ መልኩ ለማውጣት እያደረገች ያለችው ጥረት ሌላ ጣጣ አምጥቷል በአሁኑ ሰዓት የወታደሩ የመንግስት ክፍል አሜሪካንን በአይነ ቁራኛ ከመከታተል ባለፈ ማዕከላዊ መንግስቱን በማናቸውም የጸጥታና ደህንነት ጉዳዮች ማገዝ የማይፈልግ መሆኑን በግልጽ አሳይቷል ከዚሁ ጋር በተያያዘ እዚህ ጋር አንድ እውነታን ማንሳት ያስፈልጋል ሰሞኑን የቤጃ ጃዝብ ከሳምንታት በፊት የነበረውን ህዝባዊ አመፅ ለማቀጣጠል እንቅስቃሴ ውስጥ ያለ መሆኑን አመላክቷል በዚህም የቤጃ ህዝብ የሆኑ ፖለቲከኞች በቅርቡ የሱዳንን የወደብ መንገዶችንና የሀገሪቱን የቀይባህር ወደቦች ሙሉ በሙሉ ጥርቅም አድርገው የ ሚዘጉ መሆኑን አስተውቀዋል በዚህ ማስታወቂያ ዙሪያ የሲቪሉ የአምዶክ መንግስት ጭንቅ ውስጥ ገብቷል አሁን የታቀደው የቤጃ አመጽ የሚቀሰቀስ ከሆነ ደግሞ የሱዳን ኢኮኖሚ እንዳልነበር ይሽመደመዳል ወደ መሀል ሀገር ነዳጅ የሚገባ ሆነ የሚወጣ ሸቀጥ አይኖርም ይህም የመሀል ሀገሩን የሱዳን ህዝብ ለአመፅ እንዲመጣ የሚያደርገው ይሆናል ይህም በመሆኑ የሲቪሎ መንግስት መሪ የሆኑት አብደላ አምዶክ ወታደሩ ይህንን የቤጃ ህዝብ መንገድ የመዝጋት ተግባር በአፋጣኝ እንዲያቆም ቢጠይቁም ከወታደሩ በኩል የተሰጠ ቀጭን ምላሽ ማስቆም አንችልም የሚል ነበር በወታደሩ በኩል የተሰጠው ምክንያት ጉዳዩ ፖለቲካዊ በመሆኑ እዛው ፍቱት የሚል ነው ይህም በመሆኑ ጃዝ ህዝብ በአሁኑ ሰዓት ያለማንም ከልካይ በቅርቡ የሱዳን ወደቦችንና ካርቱምን ከቀይ ባህር ወደቦች ጋር የሚያገናኙትን መንገዶችን ጥርቅም አድርጎ የመዝጋታቸው ጉዳይ አይቀሬ ሆኗል ወታደሩ የሱዳን መንግስት ክፍል በዚህ ደረጃ በወደብና በወደብ መስመሮች መዘጋት ላይ እጄን አልከትም እያለ ያለው በሌላ በምንም ሳይሆን አሜሪካና አውሮፓ እየደገፉት ያለው የአምዶኬ ሲቪል መንግስት ተዳክሟል በዚህም በህዝባዊ አመጽና በኢኮኖሚ መፍረክረክ እንዲፈረካከስም ማድረግ ነው አሜሪካ በሱዳን ፖለቲካ ውስጥ ጣልቃ የገባቸው በኢትዮጵያና በኤርትራ ጉዳይ ነው አሜሪካ በህወሀት መወገድ ደስተኛ አለመሆኗን ከቃላት በላይ በብዙ ተግባራት አሳይታለች ህወሀትን ወደ ቀድሞ መንበሩ ለመመለስም ኢትዮጵያ ውስጥ በቀጥታ ጣልቃ ለመግባት ያላሰለሰ ጥረት ከማድረግ ባለፈ በኢትዮጵያ ጎረቤቶች ሁሉ ብዙ አንዣባለች ሱዳንንም ተመራጭ አገር አድርጋ ወስዳለች የሱዳን መንግስት ከአሸ ባሪ ደጋፊ የጥቁር መዝገብ ውስጥ አንስታለች ሀገሪቱ ተጥለውባት የነበሩ የተለያዩ ማዕቀቦች እንዲነሱላት አድርጋለች ከዚህ በተጨማሪ ዓለም አቀፉ የገንዘብ ድርጅት ይምፍ እና የዓለም ባንኩ የዕዳ ስረዛ ሳይቀር እንዲደረጉላትም አድርጋለች ይህ ብቻ ሳይሆን ሱዳን ተጨማሪ ብድር የምታገኝበት ሁኔታ እንዲመቻች ስታደርግም ከርማለች ባለሀብቶች ከአውሮፓ እስከ አረብ ሀገራት በሱዳን ምድር መዋለነዋያቸውን እንዲያፈሱ አሜሪካ ቀጥተኛ ቅስቀሳ ስታደርግም ነበር እጅግ የሚገርመው ለሱዳን ይህ ሁሉ ሲደረግ አሜሪካ ኢትዮጵያና ኤርትራን ለማዳከም በተቃራኒው ሁለቱን አገራት በማቀብ ልጓም ውስጥ እያስገባች ነበር ህወአትንና የኢትዮጵያ መንግስት የሱዳን መንግስት ያደራድርም እስከ ማለትም ደርሳም ነበር በጊዜው የኢትዮጵያ መንግስት ምላሽ ራስ ሳይጠና ጉተና የሚለው አይነት የራሱ አሮባት ፖለቲካዊ ቅን ያለበት ምላሽን ነበር የሰጠው በዚህም የሱዳን መንግስት ክፉኛ ተናዶ በአዲስ አበባ የሚገኙትን አምባሳደር ጠርቶ እስከ ማናገር ነበር የደረሰው ሲን በኢትዮጵያ መንግስት የዘር ማጥፋት ተፈጽሞ ቀርቧል በሚል ሙሉ ዘገባውን የሰራው በሱዳን ምድር በተከዘ ወይም አትባራ ወንዝ ዳርቻ ላይ ነበር የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን እንደዚሁም የዩኤስኤ ዋና ዳይሬክተር የሆነችው ሰማንታ ፓወር በተደጋጋሚ ሱዳን ካርቱም ላይ መሽገው በኢትዮጵያና ኤርትራ ጉዳይ ላይ ብዙ ሴራን አውጠንጥነዋል ነገር ግን የሱዳን ፖለቲካ በመፈረካከሱ በአሁኑ ሰዓት አሜሪካ ሱዳንን ተጠቅማ ኢትዮጵያና ኤርትራን ለማዳከም የተነሰሰችው ሴራ መቶ በመቶ እየከሸፈ ይገኛል የቤጃን ህዝብ አመጽ በተመለከተ ምን ያለው የሱዳን ሚሊተሪ ኩርፊያ ተከትሎ ፕሬዚደንት ኢሳያስ እጃቸውን አጣጥፈው በቤጃ ህዝብ እንቅስቃሴ ውስጥ ገብተዋል እናም ድሮም የአሜሪካ ጉዳይ የማይዋጥላቸው ፕሬዚደንት ኢሳያስ አፈወርቂ በአሁኑ ሰዓት የሱዳን ፖለቲካን አፍረክርከው አሜሪካንን ከቀጠናው ለማስወጣት ስራቸውን አንድ ብለው ጀምረዋል በእጃዎችን በለቀቁት የሰልፍ ቪዲዮ ኢሳያስ ሆይ ሺህ ዓመት ንገሱ ሲሉ ተደምጠዋል በዚህ መልኩ የሱዳን ፖለቲካ ፍርክስክሱ እየወጣ ሲሆን ይወድቃል ይወጣሉ ይዳከማሉ ይጠፋሉ የተባሉት ኢትዮጵያና ኤርትራ ግን በጊዜ ሂደት ነጥረው እየወጡ ይገኛሉ አንድ አፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያን ከክፎች ስራ ይሰውርልን በደና ቆዩን ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን and after media